موك أرغاچو تقبلوات ماهلت ودا مدركو باكش ماهلت ما هي بزوج زين قديش بوزعابي أستاذ تتشين أم تتوقع إيو أتكلم من دون ناو تيار لشان داندي مسلينيا أكو سبنا يا وزعجوار أي وزعج فلفي مسلينيا ياو من دون ناو بزوامة تستمركو أنت تتكلم كنا مويانو تياتر ماستمر يجوا مركوت كزام أرسا إنفرسي بارت تايم كلاس وتشسات نبر أها زمن تامس تستمر كانت كامس ماتو لجوسوالي acting astamre watalina كنسوغاوي يكنو هنار جانار جوشن بزوزي تماريوشن عرف نجر كالاتو عرف نجر عشوالي متاكورو جوشن روargo يهونو يغوتلاتو نجر مولتو عرف تماريو نون ديوتونونا زالي نو هدلي فوكسي لجوشيغانونا يانو نيهون لما لدكو تيامتا نجر سيان راسو كفلوس የነበረውን ልጆቹን የማብቃት ልጆቹን ሰው የማረግ ነገር እዛ ጋር መጣና ለካ አደባባይ ሲወጣ ሰው ሲሰሙት ልጆቹን እንደ ልጆች ተቆጥቼ ማረቄ እንትን ሆነ እንዳልከው አወዛጋቢ ትንሽ ሆነ መሰለኝ ግን ያው ትምርቱ ውስጥ ያለ ነገር ነው እንደው ስላስተማሪነትሽ እንደውም ካነሳሽ መጀመሪያ አስተማሪ ሆነሽ ይሄድሽበት ክፍል ውስጥ ያጋጠመሽ ነገር አለ ይባላል ትንሽ ለየት ስለሚል ያስተማሪ مندنا كتبي تمركن انتن عدلم كوليجست سايون كنا صاني يالن من الوقت ب 18 ب 19 عامتي ككتبي جراديويت اندارغن ب 18 عامتي وات نو 19 عامتي 19 واتن انتن تمدبن كاسانجس نا دقق يالكوني تنش يلج نني اماريني استماري نني نا كاسانجس تنش طنكار طنكار يالو لجوش ناتشو يالو كفل لك سجابة هي ميست متعلن علوي بتأمري ده نقد كنت مالد نه مسكايزنا نتامار كنت بتأم بديسيبلين يهونا بك يهونا سرعة تستنونا يعني expectation ده زينة كفل لك سجابة يوم جم مرة كلاسين أو بميل ده نقد غريت انقد كتا شوكينا وطانا كستر بيجي أنت أف كنا لاست مرزور رسل كهلا عنده تكسي كاين سبسبي وتو سيت أستمر يبى تالي بزوج فتنا على بات براسو. أي نينجا إشتني قط موني بزوجك. أون كم تيوم على ترى تماريش راسو بدي مينتن كاله. كاله. أنتي دم مزن نج إيكون أجر كاميس كاره كشتارة جالش بزوجك زي. بجوا مريا. إنتو تو تكنيك نامويا إن دعاب باسامون سرعت لمياز ل بني بيت سرعت لمياز. كل ما تيجا ميدرس بات أما أجر كم سالدم كل ما تيجا ميدرس كتلة بشيء نبرة مكابونا لكا عندو تماري ترو تماري على نبرة ملانينا دي تاني قاتن مش تقاطش أنا نا ده جوتو سما عندي بقى مي سات فتنة على شاندي يعني كبار فتنة على فتنة على سينا فتنة على فتنة ونكو من أين تمكرا نو كذا ولا كم سالب بس كم بسوري بك بسوري نيالا زارين بسوري نش زارين بسوري من أين تكفو تماري نو بس كذي لك على ملص سلان شيء توه كم بزونا جر يس يس سفر لجنش كده سماري منو تقول جاتك واو كده سماري منو تقول جاتك كت ناتي مزاق كده سماري منو تقول جاتك كتشو يسا تشو من نات زاونا تشو I think I مثلاً من ناتي كاي مثلاً مسكيني تماركو تيلمنتري زو زو مسكينو كتبي هيد كتبي دبلوماين سرا كذا ديجرين 6 كيلو اندغنا تمار كذا اندغنا 6 كيلو ماسترز ان سرا اهونم فصم سينما ميالو زو سفرنا زو سفرنا اندغنام دمو اهون بقوامينت وانا سراي انتو تكنيكنا مايا كوليج بتياتر ممهرنت نو ماغلغلو بزي غطامي انتو تكنيك نامو مايا كوليج ما مسكن فلقالو ماسترز ايفن ديجريم سجمر زاني جمركت ماستمر دغنا ماسترز ديل ساتوني ماسترز مشتين اندمار ولت عامت بنصا سلازي توتوتش ما مسكن فلقالو توتوتش ما توتوتو ياو بتام بو سو مياكش بمالدا كوكبوش نو ውድድሩን ይያየው በቀደምለት በቃ ወንድ ከመጣ አንቺ ታሳልፍ ያለሽ ሴት ከመጣሽ ፍጹም ያሳልፋል አለማየው ብቻ ነው ለወንድ ለሴት አ
አይሞቀውም አይበርደውም አንቺ በተለይ አሁን በቀደምለት የሆነ ልጅ ትወናው ብዙ አልጣመኝም ግን ደረቱ ያምራል ትችላል ይመልዳ ኮኮበች አቤ እኔ ግን እንደው እኔ እዚህ ላይ በእውነት አንተ ብቻ አይደለም ማሂ ሴት አትወድም የሚባል ነገር ሰምቻ ቃለው ነው honestly እኔ ሴትም ወንድም ሳይሆን ሁሉንም ነው የምወደው የእውነት የመጥላትም እኮ ችግር የለብኝ መጥላት አይደለም ግን ይሄ ነገር ይሰራ ብዬ የምናገርበት የድምጽ ቶኑ የአስተማሪ ቶን አስተማሪ ደግሞ ኦልሞስት 10 አመት በላይ አስተማርኩና ቆመ ስታስተምር ይመስለኛል ይሄ ድምቅ ባለ ድምጽና ቆጣ ባለ ድምጽ ይመስለኛል አሮን ነው እንጂ የጥላቻም አይደለም ልጆቹም ላይ ኔጌቲቭ ነገር የማግኘት አይደለም የእውነት ወዳቻለሁና እንደገና አንተ እዚህ ላይ ሴታቱ ደም ወንዳንዶት የሚያልክ ባካጨምርበት እንዴስ ላይ እኮ ነው ለምሳሌ አንዱ ልድር ላይ እንደውም የሆነ ልጅ ሲያሽኮረመምሽ ነበር expert expert ne yemamal yemamal alex adam yezalata ay yezalata bilo neger yellem bija acting yesara yetseratta situation mashkor memno enen aynen iyaye sicawet laqawto biye eni su character us gebawna su maqaw jema eni yone fit binasaw li tafabet no liju so liju qonjo ndi sara barakut neger ihaw skawun tashkora bemishta biye simi taman ay gud theater dinget mesrat aykebdim situation awun andin saw zim blesh eski yedimmet bahari yallebbe inde dimmet yaqunatanital ሳይጠና እኔ አሁን ለምሳሌ የሆነ ለመስፈንም ቲያትር ለመስራትም ለመሮጥም ለምንም የሆነ ቦታ ያለው ይመስለኛል ድንገት የሆነ ነገር ውስጥ ይገባል ገጸ ባህሪ ውስጥ አይ ምንድነው ፕሮፌሽን ነው ሳይንስ ነው የሚጠና ነገር አው ብድክ ተብሎ ድመትም መሆን ምናምን አይቻል ልጆቹም እኛ ጋር ማልደከኩብች ላይ ያሉትም ልጆች በየትኛው መስፈርት ብድግ ብሎ የሰሩት ነገር የለም ሁለት ቀን ሶስት ቀን ትሬኒንግ አላቸው እዛ ጋር በተሰጣቸው ሲቲዎች ላይ እኛም ብበን መድረክ ላይ እዛው ሲሰሩት ስናይ እዛው ይመስላል እንጂ ልጆቹ 3 ቀን 4 ቀን ተዘጋጅተውበት አጥንተውት ያንዳንዷ ቅንጣታ እንኳን ያንዳንዷ ስሜት ያንዳንዷ ድርጊት ሳይንስ ነች ተጠንታ ይሁንን ተብላም ትመጣነች ግን እንደው ዝም ብለሽ አሁን እኔ ድንገት የመግባት ባህሪ መግባት እኔ በነገራችን ላይ ከከሸፉ ቲያትረኞች መሃል አንዱ ነኝ እርግጠኛ ነኝ ይችላል የፈለክሽውን አሁን ሲቹዌሽን ይሆንስኪ ነዘጂን አዛል አጨብጭቡልኝ እስኪ ኦኬ አይ ተነሳ የዳኛ ቦታ ላይ ቁጭ አልኩ እሺ እሺ ዛሬ የምትሰራልን ሲቹዌሽን አይ በደንብ እንደሚያዝናናን ተስፋ አለኝ ከዚህ በፊት ማለዳ ኮኮቦች ላይ የተሰራ ነው ጣት ስትነሳ ራስህን ሴት ሆነ አገኘው ይሄን አልጋ መውረጃ ሰዓት ላይ ነው ሚስተር እንዳትሰማሽ ቀይሩ ኖ እኔ አረ በእናትሽ ይሄ ሟርት ነው ለኔ ቺ ኦኬ በሚስቱ አላኮ አምልጦናል አሁን ስለዚህ ሌላ አንስተው በጣም ጥሩ ወደዚህ እንዳትመጪ በእናት እኔ መደራደር ማልፈልግባቸው ጉዳዮች አንዱ ይሄ ነው መተዳደሪያዬ ነው በሚደራደርበት እንምጣበት አይደል እሺ መስታፍት ፊት ቆመ ራስን ስታየው ልክ እንዳጼ ቴድሮስ ጸጉር አድጎ ተጎንጉኖ አገኘው ምን ታደርጋል ስንት ምይስራል እኔ ጧት አልነሳም 5 ሰዓት በኋላ የሆነ ነገር አርግልኝ 5 አይ የለኝም 5 ባል ስለዚህ ስነሳ ጸጉር አድጎ
አጎፍሮ አግኝተዋል ምን ታረጋለ እንደ ባላት ሆሊ ቆረጣዋለሁ ሌላ ምን አይ አይ እስኪ ስለራስሽ ላውራ ትምርት ቤት ይያለሽ ወለድሻት ልጅሽ ነች ልጅሽ እህትሽ ጄናት ተማሪ ያለው ነው በጣም ልጅ ነበርኩ አንድ ቀን ሆስፒታል የነች አጠገብ እንት እንሽ አማት ሄደን ድታምነኝ አልቻለችም ልትቆጣኝ ሁሉ የሞከረች ሲትዮ ነበረች ለምን ወለድሽ እንዴት ማለት መቼ ወልደሻት ነው እንዴት ይወጭ ስለታ ሊቀበለው አልቻለም እና የኔና አሁን በተለይ ስታይ ቁመታችንም እኩል እየመጣ ነው በጣም ልጆኔ ነው ወለድኳት ተማሪ ያለው ከባድ ወቅት ነበር እናልባት እናትነት ሆኖ እናትነትና ትምህርት የሚከብድ ይመስለኛል አዎ ምንም አይታሰብም ያጠቡ ማጥናት እንኳን አረ አይታሰብም እንኳን ያጠባን እንዲሁም ማለት ነው አንተ ምን እንደሚያስገ እነቴ ነው ምሉ ባለፈው ከዋናተኛው ከሮቤል ጋር ሷኛ የታችሁኛል ይሄ ዝልዝል አለበትና አንድ ተመልካች መንገል ላይ አግኝቶኝ ሰይፉ ታጠባለህ እና ዝም ብዬ ያሰብኩ ነበር እንኳን ያጠባሽ አጥንተሽ ይቀርና እንዲሁም እኮ ትምርት ይከብዳል እኔ ምናልባት ስመረቅም ያንን የትምርት ወቅት የመጽሔቴ ላይ ጻፍኩት ነገር ከናቴ በመወለዴ እድለኛ ነኝ ብዬ ነው አባባሉ ትንሽ ግራ ይገባ ነበር በጣም ጥሩ ቤተሰብ አለኝ ጥሩ ቤተሰብ ስላችሁ ምናልባት ገንዘብ ያለው ቤተሰብ ገንዘብ ይሰጣችኋል ኦር ሳምቲን የኔ ቤተሰብ ግን አይምሮዬን ነው የጠበቀልኝ ተማሪ ሆነ መውለድ በጣም ከባድ ነው የኛ ማህበረሰብ በጣም ከባድ ነው አይደለም እንደዚህ ሳታገባ ምናምን መውለድ አይደለም አግብተህ መውለድ መውለድ ለሴት ልጅ በጣም ጫና አለው እኛ ሀገር ይሆነ በቃ ስብር የሚያደርገን ነገር አለ ከአባቴ ጀምሮ እናቴ እህቶቼ ወንድሞቼ አይምሮዬን ጠበቁት ለኔ ያንን መውለድ ምንም ማለት እንዳልሆነ ልጄን ወስደው ልጄን ያሳደጉኝ ልጄን እናቴን ያሳደገቻት አባቴ ነው ያሳደገዋት እኔ ያ ብዙ የልጄ ማሳደጉ ተጽኖ ነው ያለው ደቀም እሱኛው ፓርት አይደለም ማንንም ልጅ ወስዶ ያሳድግልሃል እኔ መውለዴ ተሃጢያት እንዳልሆነ ጥፋት እንዳልሆነ እኔ ትዚለኛል ማህዲ ለንደኑና መጽፈው ደብዳቤ እዚህ ሀገር ወለድኩልሽ ሞራል ሻይና ከዚህ ሀገር መውለድ የወለዱት ኮንግራቹሌሽን ተብሎ ይሸለማሉ ትልቅ ነገር ነው መንግስት ብዙ ነገር ነው የሚያደርግላቸው እኛ ስለማናቀኛ ሀገር ንጎዳሽ እንችል ይሆናል ወለድሽ ብለን ብለው አይምሮዬን ስለጠበቁት ነው ያን ሁሉ መንገድ መሄድ የተቻለው ወልደ ልጅም ኖሮ ስትሮንግ ሆነ ያ ነገር መንፈስን አይምሮን ሳይነካው እዛ ጋር መድረስ ምናልባት የቤተሰቦቼ ነው የኔ አይደለም እኔ አልደርስም ነበር እኔ በጣም ይገረመኝ እኔ እንዲህ አይነት ደስ የሚል ቤተሰብ አይቼ አምልሽ ያው ሲያጋጥም ከስንት አንድ ነው አባትና እናቷ 50ኛ አመት በዓላቸውን ሲያከብሩ በትዳር በጣም ይገርማችሁ ነገር ማሂ መንታው እንድም አለሽ የልጅነት ፎቶዋቸው ነው ማን ነው ታላቅ እኔ 15 ደቂቃ በልጣለሁ በጣም ታላቁ ነሽ አዎ በጣም ታላቁ ነኝ ግን መንታ መሆን ማለት አንዳንዴ ስድስተኛዋ የስሜት ዋሳቱ ምናምን እንትን ያረጋል ይባላል ማለት እዛ እሱ ሲያዝን አንቺም ታዝኛለሽ እሱ ሲደሰት እንደውም አንድ መንታ ወንድም ያለው ጓደኛ አለኝና እንዴ ያወራን ድንገት በመሃል በም ድንገት ይላል ምን ነው ስለው አይ ወንድሜ እዛ እየሳመ ነው እንደዚህ ነገር አለው መንታነት እኔ አይገባኝም አንድ አይነት ከአንድ አይነት እንቁላል ስትፈጠር እነዚህ ነገሮች በጣም አሉ የኔና ያብዬ የተለያየ እንቁላል ስለሆነ የተለያየ ነው ግን ያው አብረ አስቦ አይነን ከገለጥ ቀን ጀምሮ አብረ ያደከው መኖር ይሄ ኢንቲሜሲው በጣም ከባድ ነው ግንኙነቱና በጣም አለን በጣም በጣም ማለት በጣም እንደዚህ አታች መንታ ከሆንክ ያለው ነገር እንደሱ ነው የሚሆነውና እናትሽ በጣም
ጎበስ ሰዓሊ እንደሆነ ይወራል አዎ እናቴ ሰዓሊ ነች የእናቴ ማባት ሰዓሊ ነበሩ ኤግዚቢሽን ክፍል ኃላፊ ኃላፊ ሆና ብዙ ዘመን ሰርታለች መምህር ነበረች አዲስ አበባ ዩኒቨርሲቲ ውስጥ የሰል መምህር ከዛ ሲሳሊያን ማህበር ያቋቋሙት ውስጥ ዋነኞቹ ውስጥ ነው ያነበረችው አሁን ጥላታ ወጣለች ግን ቤቷ ተሰራለች ሰዓሊ ነች እናታችን ያው የሷ ተጽኖ ታናሽ እህቴ ፍቅር ላይ አለ ፍቅር ሰለሞን ላይ መንትያው እንድሜ አብዬ ንጉሱ ሰለሞን ላይ አለ እኛ ቤት እናቴ ፍቅር ሰለሞን እና ንጉሱ ሰዓሊ ናቸው በስዕል ነው ያሉት እኔ ወደ ቲያትሩ ይጃለሁ ማለት ነው በጠቅላይ ኪነ ጥበብ ቤተሰብ ነው ኦልሞስት ብዙ ወደ ኪነ ጥበብ ያደላል የሚገርማችሁ በእነዚህ ለንደን ላይ በታተሙ ሁለት ጥራዞች ላይ የማሂ ስራዎች የማሂ ጽሁፎች አሉበት ስለዚህ እስኪ ንገሪኝ የመጀመሪያው ይሄኛው ነው የአፍሪካን ጆርናል ላይ ያወጣነውን ፔፐር እኔና ጓደኛዬ ለዓለም ነፍሱን ይማረውና አሁን በህይወት የለም እንዴ ፎቶ እንግዲህ እግዚአብሔር ነፍሱን በገነት ያኑራት ነው ምንለው ስራዎች ሰርቷል ብዙ ፔፐሮች ነበሩ አንዱን ከኔ ጋር የሰራነው ፔፐር ነው ይሄኛው ፔፐር ለንደን ነው የታተመው የመጀመሪያው የኢትዮጵያን ብቻ አይደለም የአፍሪካ ሞደርን ፕሌ የምንለው የአውሬች መሳለቂያ ኮሜዲያን የበጅሮን ተክለሐዋርያት ተክላ ማርያም ላይ የተሰራ የሃይማኖታዊ ፖለቲካዊና ማህበራዊ ተጽዕኖ ኢትዮጵያዊነቱ ምክንያቱም ነጮቹ ብዙ ጊዜ የኛ ነገር ይወስዱና ከኛ ነው የወሰዳችሁት ለማለት ነው የሚሉትና ፔፐር ፕሮፌሰር ጄም ፕላስቶ ፔፐር ሰርታ ነበር በዚህ ጉዳይ ላይ የኛ ነው የመጀመሪያው ሞደርን አፍሪካን ፕሌው የኛ ነው ኢንፍሉዌንሱ ከአውሮፓ ነው የመጣው የሚል ነገር ነበር እሱን ለማፍረስ ነው የሰራ ነው ደነገጠች ሰው እንደዚህ ፋይት አርጓታ ያቀም ነበር ፕሮፌሰሯን ከዛም ሰው ነው ተጠያቂው ዓለም ላይ እዛ ይቅርታ ብዙ ነገር አሳስቻለሁ ኢትዮጵያን ቲያትር ታሪክ ላይ ብላ ከይቅርታ ጋር ይሄ ነገር እንዲታተም ኢቭን እሷ ነች ኤዲተራችን ሆና ፋሲሊቴት አርጋ እንዲታተም ያደረገችውና ይሄኛው ጆርናል ስለ መጀመሪያው የአፍሪካን ሞደርን ፕሌ ኢትዮጵያ ውስጥ በተጻፈው ፕሌ ላይ ነው ኮርተናል ማለት አሁን የማለዳ ኮከቦች ወደ ትምህርት ቤትነት አድጓል እንደውም እዚህ ካሉት ውስጥ መመዝገብ ለሚፈልጉ እድል እንሰጣለን ስለ ትምህርት ቤት ትንሽ ነገር ንገሪኝ ታስተምራላችሁ እናንተ አላችሁበት አዎ እኔ እንደ ፓርት ታይም መምህር እዛ አስተምራለሁ ምክንያቱም የመንግስት ቅጥር ስለሆንኩኝ ቴሜስ ነው በዋናነት ማስተምረው ፓርት ታይም ግን እዚህ ክላሶች እሰጣለሁ እኔ ሁለት ነገሮችን አስበናል አንደኛ ኤክስትራ ካሪኩለም አለ መንግስት ካወጣው ካሪኩለም ውጭ እነኚህ መኪና መንዳት ፈረስ መጋለብ ዋና አንድ አክተር ሊኖሩት ይገባሉ ምንላቸው ክህሎቶች አብረው ከትምህርቱ ጋር ይሰጣሉ ሌላ ሰው የሚሰራለትን እሱ ራሱ እንዲሰራ እሱ ራሱ በመሆኑ ክህሎቱ እንዲዳብር ትልቁ ነገር ትምህርቱን የምንሰጣው በአጫጭር ስልጠና የምንሰጣለን በመደበኛ ስልጠና የምንሰጣለን ስፔሻል ክላሶችም ቅዳሜና እሁድ ላይ እንዲሰጡ ተደርጎ ነው ፕሮግራሙ የተዘጋጀው ሌላው ከዚህ ጋር አብረን ምናልባትም ይሄን ሚዲያ ለሚከታተሉ ሰዎች አፍተር ስኩል ፕሮግራምም አዘጋጅተናል አፍተር ስኩል ፕሮግራም ማለት ተማሪዎች ለምሳሌ 9 ሰዓት ክላስ ይጨርሳሉ ብዙዎቹ የግል ትምህርት ቤቶች ላይ ሶ ወላጆች ሄዶ ልጆቻቸውን ማምጣት የሚችሉት 11 ሰዓት ላይ ነው ስለዚህ ከ9 እስከ 11 ሰዓት በዛው ትምህርት ቤታቸው ውስጥ ምክንያቱም አሁን ባለሙያውን ያጣን የመጣ ነው ከታች እየተኮተኮተ አይመጡ ልጆቹ ከታች ይሄን ነገር እየወደዱት እየፈለጉት አይመጡ ሞለፈሰደን አክተር ለመሆን የሆነ ቀን ጠዋት ተነስተው ነው የሚፈልጉት ሶ እነዚህ ከልጅነታቸው ጀምሮ በተለይ በግል ትምህርት ቤቶች ላይ እነኚህ ተማሪዎችን መምህራን እዛው ትምህርት ቤታቸው ድረስ ይሄዱ ስልጠና እንዲሰጧቸው የምናረጋግጥ አፍተር ስኩል ፕሮግራሞች አሉን ከሌሎች ትምህርት ቤቶች ጋር ግንኙነት አድርገናል ይሄንንም ነገር በትምህርት ቤታቸው ላይ እንዲሰጡ የሚፈልጉ ሌሎች ትምህርት ቤቶችም መተው ከኛ ጋር ከነፍሴ ጋር ኮሙኒኬት አድርገው ይሄን ጉዳይ አብረው ከልጅነት ጀምሮ ልጆችን ሰለጥኑበትን ሁኔታ ቢያመቻቹ በነገራችን ላይ ፍጼን በጣም አመስገን ፈልጋለሁ ሁሌ ምለው ነገርም አለ ለፍጼ ላይክ ይሄን ነገር መክፈቱ ይሄን እድል መፍጠሩ ቤት ውስጥ ላሉት አክተሮች ትልቅ ቦታ እነሱ አንቺን ፈልጉ ያገኘሽም እሱ ነው አይደል አዎ እንደው ምን የሰማሁት ምንድነው ይጸጽታት ነበር ያስተማረቻቸው ልጆች ሁሉ በሚዲያ ታውቀው እንዴት አልታወቀም ነው ይሄ አረ አንድ ነገር አርጉ ይያለች ይያለ ፍጹም ደወለ አሉ እኔ እንደዚህ አሉ እንደዚህ ይወለ እኔ በማስተምራቸው ልጆች አይጸጽተኝም ነበር እነት ግን ምንድነው
ሁሌ ያስተማርኩ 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 የሆነ ስራ መስራት ፈለኩ የሆነ ወቅት ላይ የሆነ ነገር መስራት አለብኝ ኢንዱስትሪ ውስጥ መግባት አለብኝ ኢንዱስትሪ ውስጥ ያቱም አራት አመት ካስተማርኩ በኋላ መስራት እንዳለብኝ ተሰምቶኝ ትዝ ይለኛል ዛኛ ሰፈር ማርያም አለችና እንደው ማርያም ብዬ የውነት ጸለይኩ የውነቴን የጸለይኩትና ከሁለት ቀን በኋላ ፍጽ ይደውሎ ላናግርሽ ፈልቃለሁ ስራ አለ ሲለኝ ከልቤ ነው ማለት ነው የጸለይኩት ለፍጽ እራሱ ነገር ያለው ከልቤ ነው የጸለይኩትና ይሄ የጸሎቴ መልስ ነው ሰማችኛልሽ በቃ አዎ ሰማች እነተም ሰማችኝ አልኩኝና የሰራው ስራ ለኔም እግዚአብሔር ይስጣው ምክንያቱም ዛሬ ሰው ቢጠራ ስራ በሰራ ፖቴንሻሉ አለ አቅሙ አለ ሰው አይቶሃል ሰው ራስን ምታሳይበት መንገድ አግኝታል ግን አስተማሪ ሆነ እዛው ስጦነ እዛው ፈልፍሎ አይቶ ነው አንተ አቅም አለ ብሎ ማውጣት ፍጼ ይሄን ኦፖርቹኒቲ ባይሰጠኝ እኔ እናንተ ምን ዚጋ ቆጮ ለን ምን አወራበት ነገር የለምና ለፍጹም ለፍጼ ለማንኛውም የማለዳ ኮከቦች ወደ ቲያትር ትምህርት ቤት አድጓል መመዝገብ ለምትፈልጉ በየቤታችሁ ሆናችሁ እነማሂ እና ለማየው እነ ፍጹም ያስተምሯችኋል ኢቭን ይላላችሁት እድለኛ አልሆናችሁ አምስት ሰዎች እስኪ እጅውጣ ቲያትረኛ መሆን ካሜራማን አንተም ለማንኛውም እንግዲህ አምስት እድለኞች ትመዘገባላችሁ በእያላችሁበት ምንም ችግር የለም እሷ መዝግቢ ካልኩኝ ባንዱን ነው የምትመዘገበው አምስት እድለኞች ግን ለእናንተ ሰጣችኋለሁ ማሂን ግን ጥሬና አክብራ እዚህ መጣ የኔ እንግዳ ስለሆነች እግዚአብሔር ያክብራ ታመስግኑልኝ ማሂ